ሰላም ጤና ይስጥልን ውድ ክቡራንና ክቡራት የጣና ኒውስ ተመልካቾቻችን የዩትዩብ ቤተሰቦቻችን የሰዓቱን አጫጭር ሰበር መረጃዎች ይዘን መተናል እስከ ፍጻሜው ድረስ አብረውን ይቆዩ አሸባሪ ህዋት ንጹሐንን አሁንም እየጨፈጨፈ ይገኛል የትና እንዴት እንደሆነ እንነግራችኋለን መንግስት በሰሜኑ ጦርነት የተጎዱ ዜጎችን መልሶ ለማቋቋም ሰላሳ አራት ቢሊዮን ብር እንደመደበ ገንዘብ ሚኒስትር አህመድ ሺዲ አስታውቀዋል መረጃችን የሚመለከተው ሌላው ጉዳይ ነው ከሰሜኑ ጦርነት ጋር በተያዘ የተመድ ሰብአዊ ጉዳዮች ማስተባበሪያ ቢሮ ወቅታዊ ሪፖርት አውጥቷል ሙሉ ሪፖርቱ እናሰማቸዋለን የአሜሪካ ፕሬዚዳንት ጆ ባይደን ከቀጣዩ ወር ጀምሮ ኢትዮጵያን የአሜሪካ የአሜሪካዊ የእድገት ተጠቃሚነት እድል ከሚያስገባው የቀረጥ ነጻ ንግድ እንዳገዱ አስታውቀዋል ሌላው በመረጃችን የምንመለከተው ጉዳያችን ነው ከዚሁ ጋር በተያያዘ አሜሪካ የኢትዮጵያ መንግስት ጦር ሰራዊት ወደ ትግራይ ክልል ላለማስገባት መወሰኑን እንደምትደግፍ አስታውቃለች በመጨረሻ ዘርዝር መረጃችን የሚዳሰው ጉዳያችን ነው አሸባሪው የህወሀት ወያኔ በአፋር ክልል በአባላ በኩል ውጊያ ከፍቶ ንጹሐንን እየጨፈጨፈ ይገኛል በተለይም በከማከላዊ መንግስቱ የኢትዮጵያ የጦር ሰራዊት የያዘውን ቦታ ይዞ በያለበት ጸንቶ እንዲቆም የሚነግረውን መግለጫ ከተሰማ በኋላ ህወሀትም በጦርነቱ እንደሚቀጥል ካስታወቀ በኋላ የተሰማ ሌላ በህዋት በኩል ያለ የጭፍጨፋ ዜና ነው ከአባላ መቀሌ 48 ኪሎ ሜትር ብቻ እንደሚርቅ ይታወቃል መንግስት በሰሜኑ ጦርነት የተጎዱ ዜጎችን መልሶ ለማቋቋም 34 ቢሊዮን ብር እንደመደበ ገንዘብ ሚኒስቴር አህመድ ሺዲ አስታውቀዋል መንግስት በጦርነቱ የደረሱ ጉዳዮችን የሚያጠና ከሚኒስቴር መስሪያ ቤቶች የተውጣጣ ቡድን እንዳቋቋመ ሚኒስትሩ አክለው ገልጸዋል መንግስት ለመልሶ ማቋቋሚያ ካዘጋጀው የመልሶ ማቋቋሚያ በጀት ውስጥ አብዛኛው በአለም ባንክ ድጋፍ የሚከናወን ሲሆን ቀሪው ደግሞ በአደጋ ስር አመራር ኮሚሽን አማካኝነት ይከናወናል ተብሏል ሚኒስትሩ የተናገሩት ሀገራዊ ህሉናን በመጠበቅ እድገትን ማዝለቅ በሚል ርዕስ ከበጠቅላይ ሚኒስትር ጽህፈት ቤት በተካሄደ ውይይት ላይ ነው ከሰሜኑ ጦርነት ጋር በተያዘ የተመድ ሰብዊ ጉዳዮች ማስተባበሪያ ቢሮ ወቅታዊ ሪፖርት አውጥቷል ከጥር ወር ጀምሮ በትግራይና በአማራ ክልል 728 ከቤተሰቦቻቸው ጋር የተለያዩ ሕፃናት ከቤተሰቦቻቸው ጋር የተገናኙ ሲሆን ይህም ከጠቅላላው 9 በመቶውን ብቻ የሚወክል ነው ተብሏል ግጭቱ ከጀመረበት ጊዜ አንስቶ እስከ ህዳር ወር መጨረሻ ድረስ በሰሜን ኢትዮጵያ በሦስቱ ክልሎች ከአንድ ሺህ የሚበልጡ ከጾታ ጥቃት በህይወት የተረፉ ሴቶች በጤና አገልግሎት ድጋፍ እንዲያገኙ ተደርጓል አምስት መቶ ሺህ የሚገመቱ ህጻናት ላይ ትኩረት ያደረገ ሰፊ አመጋገብ ዘመቻ ለማካሄድ ከአምስት ሺህ ሰባት መቶ በላይ ሽጎች ቫይታሚን ኤ ወደ አፋር ተልቋል ይህ ሪፖርት በተዘጋጀበት ሳምንት በአማራ ከ አምስት መቶ ስልሳ ሺህ በላይ ሰዎች የምግብ ድጋፍ ተደርጎላቸዋል በአፋር ከ ስምንት ሺህ በላይ ሰዎች እንዲሁም በትግራይ ከመቶ ከ138 በላይ ድጋፍ እንዲያገኙ ተደርጓል በትግራይ ባለው የነዳጅ እጥረት ምክንያት አንዳንድ አጋሮች ከታሳስ ጀምሮ የምግብ አቅርቦትን አቁመዋል የአሜሪካው ፕሬዝዳንት ጆ ባይደን ከቀጣዩ ወር ጀምሮ ኢትዮጵያን የአሜሪካ የአፍሪካ የእድገት ተጠቃሚነት እድል ከሚያስገኘው የቀረጥ ነጻ ንግድ እንዳገዱ አስታውቀዋል ፕሬዚዳንቱ ኢትዮጵያን ከቀረጥ ነጻ ተጠቃሚነት ያገዱት መንግስት ከትግራዊ ህወሀት ጋር ልድርድር እንዲቀምጥ የሰጡት የሁለት ወራት ማሰላሰያ ጊዜ ያለ ውጤት ካበቃ በኋላ ነው ኢትዮጵያ ላለፉት ሀያ አመታት የጨርቃጨርቅና አልባሳት ምርቶችን ወደ አሜሪካ ገበያ ከቀረጥ ነጻ በመላክ በአመት መቶ ሚሊዮን ዶላር ታገኝ ነበር ፕሬዝዳንቱ በውሳኔያቸው ከኢትዮጵያ በተጨማሪ ማሊና ጊኒን ጭምር ከቀረጥ ነጻ ንግድ ተጠቃሚነት አግደዋል አሜሪካ የኢትዮጵያ መንግስት ጦር ሰራዊቱን ወደ ትግራይ ክልል ለማስገባት መወሰኑን እንደምትደግፍ በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል አስታውቃለች የመንግስት ውሳኔ ለትግራዩ ጦርነት ሰላማዊ መፍትሄ ለመፈለግ ምቹ ዕድል ይፈጥራል የሚል እምነት እንዳላት የጠቆመችው አሜሪካ ሁሉም ወገኖች ግጭትን አቁመው ድርድር እንዲጀምሩ አሳስባለች አሜሪካ አክላም የኢትዮጵያ መንግስት በትግራይ ክልል ውስጥ የሚያደርገውን የአየር ድብደባ እንዲገታም ጠይቃለች